ምላሽ አፈረም ብላለች በትናንትናው ለተም ከፍተኛ ተቃውሞ ደርሶባታል ጀርመን በግልጽ በተጫዋቾቹ አማካኝነት ትናንትና ከጃፓን በተጫወተችበት ጨዋታ ኳታርን ብትኮንንም ኳታር ግን እንብኝ ብላለች የፊፋ ፕሬዝዳንትም አውሮፓውያንን ከሰዋል የማትነቃነቀው ኳታር ዓለምን ያስደመመች ትገኛለች ግብረሰዶም በኔ ግዛት በፍጹም ብላ አብራችሁን ቆዩ ሰላም ይኑረን ተስፋን አንጣ ውዴግዜቱ መርሃ ግብር ተከታታዮች እንደምን ሰነበታችሁ እግዚአብሔር ሰላም ከሁላችን ጋር ይሁን ሰናይ ቆይታ እርግጥ ነው ፊፋ አሁን አሁን አቅም ያጣ ባዶ ቤት ይሆን ይመስላል እግር ኳስ የተፈጠረ የሰው ልጅ ለማዝናናት ለማቀራረብና በሰዎች ዘንድ ከፍተኛ የደስታ ስሜትን ለመፍጠር የታሰበ እንደሆነ በብዙዋኑ ዘንድ የሚታመን ቢሆንም አሁን አሁን ዓለማችን ላይ መርህን ያልተከተለ እግር ኳስ ሏት ጎሽ ጋር የማይገናኝ ያፈነገጠ ተግባርን ያስመለከተን ይገኛል በዚህ ምድር ላይ እግር ኳስን በዋናነት የሚያስተዳድረው ፊፋ ተብዬው እንደ ባህል በሚኖደው እግር ኳስ ላይ የተመሳሳይ ጾታን ምስሎች አርማዎችና ድጋፎች እንዲንጸባረቁ ያደረገ አመታትን ያስቆጠረ ይገኛል በዚህ የተነሰ የዚህ ቅራቅንቦ አማንያን ሀገራትም እግር ኳሱን ከእግር ኳሳይ ቋንቋ አልፎ የዚህ ግብስብስ ተግባር መፈጸሚያ እንዲሆን ያደረጉም ቀጥለዋል ኳታር በሚተከተለው ምነት የተነሳይን የተመሳሳይ ጾታን በራሱ ሀግ ባለሟንጫው መከልከሎ ያልተዋጠላቸው የጀርመን ተጫዋቾች ይህንን ክልከላ በመቃወም አፋቸውን በመያዝገልጸውታል ይህም የኳታርን ጀብደኝነት የፊፋን ባዶቃነት የሚያሳይ ተግባር መስሎም ይታየናል ባሳለፍነው ሳምንት የጀመረ ዓለም የእግር ኳስ ዋንጫ ጋር በተያያዘ ፊፋና አዘጋጇ ኳታር ዳይነሱ ከሚፈልጓቸው ርዕሶች መካከል አንዱ ወደ መድረክ ብቅ ብሏል ውድድሩ ሊጀመር ቀናት ብቻ ይቀሩታል ሲባል ነበር የወደ መድረክ መምጣት የጀመረው ውድድሩ ኦፊሻላዊ አምባሳደር የተመሳሳይ ጾታ አፍቃሪያን ጉዳይ አምሮ ውስጥ የተፈጠረ ችግር ነው ብለውታል ካሊድ ሳልማን የኳታር ብሔራዊ ቡድን እግር ኳስ ተጫዋች ናቸው ዘድዲኤፍ ለተሰኘ የጀርመን መገናኛ ብዙሃን ይህንን የተናገሩት የነበረው የሰራተኞች መብት የመናገር ነጻነት እና የዩክሬን ጦርነት ሌሎቹ መነጋገሪያ ርዕሰ ጉዳዮች ናቸው የውዝግቡ መቀጣጠል አንዳንዶች የኳታሩን የዓለም ዋንጫ ከፍተኛ ፖለቲካዊ ጥላ ያጠላበት የዓለም ዋንጫ ውድድር ነው እንዲሉ አስገድዷቸዋል የተመሳሳይ ጾታ ጋብቻና ሐሳቡን ማቀንቀን በኳታር እጅግ ከባድ ወንጀል ነው ከስራት እስከ ሞት የሚደርስ ቅጣትም ያስከትላል ለስደተኛ ሰራተኞች ካደረጉት መሻሻል በኋላ በተመሳሳይ ጾታ አፍቃሪ ያለው መሻሻል ያደርጋል የሚል ተስፋ ነበረኝ ሲል ፖላማኔ ተባለ ሊቨርፑል የተመሳሳይ ጾታ ደጋፊዎች መስራች ይገልጻል እንደ አውሮፓውያን አቆጣጠር በ2019 ከባለቤቱ ጋር ኳታርን እንዲጎበኝ ባለም ዋንጫ አዘጋጆቹ ተጋብዞ ነበር አገሪቱን ለመጎብኘትም ሆነ ያለም ዋንጫውን ለመከታተል ባለስልጣናት ግን ሁሉንም እንኳን ደና መጣችሁ እንላለን ብለዋል የካሊድ ሳልማን አይነቱ ቃለ መጠይቅ ግን ስለው ድድሩ የነበረውን አሁን ተይይታ የሚያደበዝዝ ነው በተመሳሳይ ጾታ ግንኙነት ውስጥ ያሉትን ማሰርና ይንን የመቀየር ህክምና መደረጉ ፖሊ ዓለም ዋንጫውን ለመመልከት ለመሄድ እንዳያስብ ምክንያት ሆኖታል ባለስልጣናት የተመሳሳይ ጾታ አፍቃሪያንን የሚይዙበት መንገድ መጥፎ በመሆኑ ይንን መቀበል የማይታሰብ ነው ብሏል የጀርመን ተጫዋቾች የሰባይ መብቶች አያያዝን በተመለከተ ቆሟቸውን በገለጹበት ጊዜ በኳታር ላይ ካለም አቀፍ ፖለቲከኞችና የመብት ተሟጋቾች ከመነሳው ትችት ባለፈ ቅሬታዎች ከሜዳ ውስጥ እየተደመጡ ናቸው። ዴንማርክ ቡድኗ በውድድሩ ላይ ሲሳተፍ በማሊያ ላይ ያለ ሀገሪቱና ያምራቹ አርማ በግልጽ እንዳይታይ ያደርጋሉ ብላለች። ቡድኖች በተደጋጋሚ ቢጠይቁ ሙሳኔያቸውን ፊፋ ፖለቲካዊ ሐሳቦችን በጨዋታዎች ወቅት ማስተላለፍ አይፈቀድም የሚለውን ዓለም ዋንጫ ደንብ ስለመጣሱ ምላሽ አልተሰጣቸውም ነበር። ዓለም አቀፉ የእግር ኳስ አስተዳዳሪ ድንበሩን የት ማድረግ እንዳለበት የሚቸግረው ይመስላል ሲሉ የዓለም አቀፍ የስፖርት ጠበቃ ዶክተር ክሪጎሬ ሎንዲስ ቢናገሩም ኳታር ግን እንቢም ብላ አሳይታለች። የኑሬ ተጫዋቾች በቅርቡ ሐሳባቸውን ማሊያቸው ላይ አስፍረዋል። ይህ ፖለቲካ አንድምታ ያለው ነው ሲሉ ይጠይቃሉ። አላውቅም የፖለቲካ መልእክት ምን እንደሆነ ተነግሩኛላችሁ? ማንንም ይህና ያስረዳኝ? ይችግር ነው አሁን ፊፋን የገጠመው ለፖላማን ደግሞ የተመሳሳይ ጾታ አፍቃሪያን ጉዳይ መሰረታዊ ማህበራዊ ጉዳይ እንጂ ፖለቲካ አይደለም በዚህ ምክንያት ተጫዋቾቹ ሊቀጡ አይገባም ባይ ነው ውድድሩ ሲጀመር ነው ተጫዋቾችም ሆኑ ደጋፊዎች ጉንዴት እንደሚፈጸም
ጨረሻውን የሚያውቁት ቢሉም ቢጮም ኳታር ዛሬ ማሻፈረኝ ብላለች። ለዓለም ዋንጫ ዝግጅት በተካሄዱ ግንባታዎች የተሰማሩ ሰራተኞች ከባችግርም እንደሚገጥማቸው ሲዘገብም ቆይቷል። አንዳንዶች ደግሞ የውድድሩ ተሳታፊ ተጫዋቾች ኳታር የሚገኙ የኮንስትራክሽን ሰራተኞችን መብት ብቻ ቢያነሱ ያስደስታቸዋል። ለፊፋ ፖለቲካ በመሆኑ ቅጣት ይተላለፍባቸዋል ማለት ስህተት ይመስለኛል የሚለው ኢኩዊድ የተባለ ሰብአዊ መብትና የሰራተኞች መብት ምርመራ አማካሪን ያቋቋመው ሙስጠፋ ቃድሪ ነው። ለዓለም ዋንጫው ዝግጅት ስቴዲየሞችን የገነቡ ሰራተኞችንም አነጋግረዋል። ስራውን ለማግኘት ለመክፈል ባለፈ ደሞዝ የማግኘትና በከፍተኛ የአየር ሁኔታ መስራት ዕጣ ፈንታቸው መሆኑን ይገልጻሉ። አንዳንድ ሪፖርቶች እንደሚገልጹት ከሆነ አገሪቱ የዓለም ዋንጫን የማስተናገድ እድሉን ካገኘችበት ከ2010 ወዲህ 6000 ሰራተኞች ሕይወታቸውን አጥተዋል ይላሉ። የኳታር መንግስት ግን ይህንን አበክሮ ይሞግታል። ቁጥሩ አሳሳሽ ነው በማለትም በዓለም ዋንጫው ግንባታ ወቅት ሕይወታቸው ያለፉ ሰዎች ቁጥር 37 ብቻ ነው ይላል። ከነዚህ መካከል ከስራ ጋር በተያዘ ሁኔታ የሞቱት ደግሞ 3 ብቻ ናቸው ሲልም ያስቀምጣል። በአገሪቱ ካፋላ የተባለ አሰራር አለ። በዚያ አሰራር መሰረት ሰራተኞች ስራቸውን ለመልቀቅ ወይንም ለመቀየር የስፖንሰራቸውን ፈቃድ ማግኘት አለባቸው። ያ አሰራር በመቅረቱ መሻሻሎች አለ ይላሉ። ሙስጠፋ ደግሞ አንዳንድ ለውጦች ወይንም የተወሰኑ ሰራተኞችን የጠቀሙ ቢሆንም ለውጦቹ የሚጠበቀውን ያህል አልተጓዙም ይላል። ከመጀመሪያ አንስቶ ዝግብ ያልተለየ ኳታሩ የዓለም ዋንጫ የተመሳሳይ ጾታ አፍቃሪያን ጉዳይና የሰራተኞችን መብት በማንሳት ብዙዎች መጀመሪያ የሚያስተናጋጅነት እድል ለኳታር መሰጠት አልነበረበትም ይላሉ። የአስተናጋጅነት መረጣ ሂደቱ በመልከ ብዙ ሙስና የታጀበ ነበር የሚል ተደጋጋሚ ክስም ሲቀርብ ቆይቷል። በዚህ ዙሪያ ስዊዘርላንድና አሜሪካ ምርመራ የጀመሩት በ2015 ነበር። ኳታር ግን ምንም ስህተት አልተሰራም ስትል ትከራከራለች። የአስተናጋጅነት መረጣ ሂደቱም ስህተት አልባ ተብሎ ከፊፋ ምርመራ በኋላ በ2017 ይሁንታን አግኝቷል። የውሳኔው ደጋፊዎች ችግር አለባቸው የሚባሉ ሀገራትን በስፖርት በማሳተፍ እንዲለወጡና ግልጽ እንዲሆኑ ማድረግ ይቻላል ይላሉ። ያለውን የሰብአዊ መብት ጉዳይ ይበልጥ ቢያጋልጥም በሚፈለገው ልክ ግን አልተሰራም ሲል ሙስጠፋ በሌላ ወገን ይሞግታል። ፊፋ ውድድሩን በኳታር እንድታዘጋጅ ያደረገበት አንደኛው ምክንያት ለውጥን ፍለጋ ሊሆን ይችላል ሲሉ ዶክተር ግሪጎሪ ይገልጻሉ። እነሱን የሚያካትት ከባቢ መፍጠር ይፈልጋሉ። ያቺን አገር ለዓለም ክፍት በማድረግ የግለሰብ ነፃነትን የመሳሰሉትን እንድታስተካክል ማሳመንም ይችላሉ። ነገር ግን በተመሳሳይ ጾታ ግንኙነትና በሰራተኞች መብት ላይ የቀጠለው ትችት ብዙዎች ፊፋ የተሳሳተ ውሳኔ እንዳደረገ እንዲያስቡም አድርጓቸዋል። ከዚህ ውድድር ጋር በተያዘ ፊፋ በዓለም አቀፍ ደረጃ አድናቆትን ያገኘበትን ውሳኔ ያሳልፏል። ይህም ደግሞ ሩሲያን ከምድብ ማጣሪያው ለማባረር ውሰኑ ነው ይላሉ ብዙዎች። አገራት በሜዳ ላይ ህግን በመጣስ ወይንም በአስተዳደራዊ ቅጣት መታገዳቸው የተለመደ ነው። ነገር ግን ከኳስ ጋር ባልተያዙ ጥፋት ቡድኑ መታገዱ ጉዳዩን ያልተለመደም አድርጎታል። ከሁለተኛ ዓለም ጦርነት በኋላ ጀርመንና ጃፓን ተመሳሳይ ዕጣ ገጥሟቸው ነበር። በአፓርታይድ ዘመን ደቡብ አፍሪካ እንዲሁ ማዕቀብ ተጥሎባት ነበር። ፊፋ የፖለቲካ ይዘቶችን ከስፖርቱ ለማራቅ እየሞከረ ነው። ነገር ግን ፊፋ በራሱ የፖለቲካ ድርጅት ነው ሲሉ ዶክተር ግሪጎሪ ስለ ውሳኔው ተናግረዋል። በዓለም ዋንጫ ላይ ምዕራባውያን በኳታር ስላለ የሰብአዊ መብቶች አያያዝ የሚያወጡት ሪፖርት ግብዝነት ነው ሲሉ የፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ ወቅሰዋል። የዓለም አቀፍ እግር ኳስ የበላይ አካል ፕሬዝዳንት ኢንፋንቲኖ ዶሃ ውስጥ በተካሄደ ልዩ ጋዜጣዊ መግለጫ ላይ ለአንድ ሰዓት ያህል ባደረጉት ንግግር ኳታርና የምታስተናግደውን ውድድር አጥብቀው ተከላክለዋል። በኳታር በተጀመረ የዓለም ዋንጫ ውድድር ጋር በተያዘ በአገሪቱ ላይ በስደተኛ ሰራተኞች ሞትና በተመሳሳይ ጾታ አፍቃሪያን አያያዝ ዙሪያ ተደጋጋሚ ክሶች ሲቀርቡበት ቆይቷል። ኢንፋንቲኖ በንግግራቸው መክፈቻ ላይ ጠንካራ ቅሬታ እንደሚሰማቸው በመግለጽ በእርግጥ የኳታር ዜጋ አረብ አፍሪካ የተመሳሳይ ጾታ አፍቃሪ አካል ጉዳተኛ ወይንም ስደተኛ ሰራተኛ አይደለውም። ነገር ግን በውጭ አገር ውስጥ እንደ ውጭ አገር ዜጋ መሎና መጠቃት ምን ማለት እንደሆነ እነሱ የሚሰማቸውን ስለማውቅ ይሰማኛል ብለዋል። የፊፋው ፕሬዝዳንት ኢንፋንቲኖ በንግግራቸው እኔ አውሮፓዊን ለሌሎች የሞራል ትምህርት ከማስተማራችን በፊት ለ3000 ዓመታት በዓለም ዙሪያ ሲፈጸሙ ለነበሩ ድርጊቶች ለቀጣዮቹም 3000 ዓመታት ይቅርታ መጠየቅ አለብን። በእርግጥ አውሮፓ ለእነዚህ ህዝቦች ወደፊት እጣ የምትጨነቅ ከሆነ ኳታር እንዳደረገችው ህጋዊ መስመሮችን በመክፈት
ነዚህ ሰራተኞች ወደ አውሮፓ መጥተው እንዲሰሩ ማድረግ አለባቸው የተወሰነ ተስፋና መልካም ዘመን ፍጠሩ ብለዋል አክለውም ትችቶቹን ለመረዳት ቸገራለሁ ለዚህ ሰዎች ወደፊት ተስፋ ለመፍጠር በትምርት ለመርዳት የሚያስችል ገንዘብ ማውጣት አለብን ሁላችንም ራሳችንን ማስተማር አለብን ለውጥና መሻሻል ጊዜ ይፈልጋል ነገር ግን ያንዶ ገኔ ሞራል የትምርት ግብዝነት ብቻ ነው ከ2016 እንደ አውሮፓና አቆጣጥር አንስቶ ቋታር ያሳየች ያለውን መሻሻል ለምን ውቅና እንደማይሰጠው ጥያቄ ሆነብኛል ቋታር ዓለም ዋንጫን እንድታስተናግድ 12 አመት በፊት የተሰጠው ውሳኔ ለሚቀርበው ትችት መቀበል ቀላል አይደለም አሁን ቋታር ዝግጁ ናት ይምስካውን ከታዩት ዓለም ዋንጫዎች ይላቀ ይሆናል ለቋታር መከራከር የለብኝም ለሱ ራሳቸው መከላከል ይችላሉ እኔም መከራከረው ስለ እግር ኳስ ነው ብለዋል ኢንፋንቲኖ እንዳሉት ቋታር ካለም የሥራ ድርጅት ጋር በመሆን የስደተኛ ሰራተኞችን ሁኔታ የሚከታተል ጽፈት ቤት የከፈተች ሲሆን በሥራ ላይ ጉዳት ለደረሰባቸው ሰራተኞችም እንደደረሰባቸው ጉዳት መጠን የበርካታ አመታት ደሞዛቸውንና በሕግ ካሳ እንዲያገኙ ይደረጋል ብለዋል ባለፈው የአውሮፓና አምስ ዘጋርዲያን ባወጣው ዘገባ ቋታር ዓለም ዋንጫ የማስተናገድ እድልን ካገኘችበት ጊዜ አንስቶ ከህንድ ከፓኪስታን ከኔፓል ከባንግላዴሽና ከስሪላንካ የመጡ 6500 ስደተኛ ሰራተኞች ለሞት ተዳርገዋል ያዝ መሰረት ያደረገው በኳታር ውስጥ ከሚገኙ የሟቾቹ ሰራተኞች አገራት ኤምባሲዎች የተገኘን መረጃ ነው ነገር ግን የኳታር መንግስት የቀረበው አጠቃላይ የሟቾች ቁጥር ዓለም ዋንጫው ዝግጅት ጋር ከተያዙ ፕሮጀክቶች ጋር የተያዙ አይደለም ሲል ተቃውሞን ገልጿል ውዴ ጊዜ ቲዩብ ቤተሰቦች የሰው ልጅ በእግዚአብሔር በማይመረመር ጥበቡ ለመኖር ወደ መኖር ባሪያውና ባምሳሉ ተፈጥሯል ሰለስቱ ምዕት በሃይማኖት አበው ላይ ሰዎች ሁሉ በእግዚአብሔር አርያ በእግዚአብሔር አምሳል የተፈጠሩ ናቸው በማለት እንደገለጹት የእግዚአብሔር ልጆች መሆናችን የሚታወቀው ከአካላዊ ተፈጥሯችን ባለፈ በለባይት በነባቢትና በህይወት ነፍሳችን ነው ይሁን በዚህ ድንቅ እግዚአብሔር ሥራ ከሸክላው ይልቅ ሸክላ ሰሪውን የምናደንቅበት አንዱ ምክንያት ሰውን ባሪያውና ባምሳሉ መፍጠሩ ነው እንዲሁም ወንድና ሴት አድርጎ መፍጠሩም እጅግ ድንቅ ነው የሁለቱ ጾታ የራስ የሆነ የወንድነት ባህሪ ከሴትነት ተፈጥሮ ጋር ፈጽሞ መለየት እርስ በርስ የመፈላለግና የመሳሳብ የጾታ ልዩነትን መርምረን በመረዳት ፈጣሪን ማድነቅ ይገባል ቅዱስ ዳዊት ግሩምና ድንቆኝ የተፈጠረ ያለውና አመሰግናለሁ ሥራህም ድንቅ ነው ነፍሴም እጅግ ታውቀዋለች ብሎ የተናገረው ምን ለማስረዳት ነው የሰው ጾታ ምንነት ንድፍ ተኩር የሆነው በእግዚአብሔር ውሳኔ ነው ወንድና ሴት የመሆን ልዩነት ማለት ወንድ በአካልም በመንፈስም የወንድነት የአባትነት የወንድምነት የባልነት ድርሻ ሲይዝ ከዚህ በተቃራኒ ሴት የሴትነት የእህትነት የሚስትነትን የእናትነትን ሚና ትወስዳለች ይህ የሚወስደን ወንድና ሴት አድርጎ ፈጠራቸው ይልና እግዚአብሔርን ባረካቸው እንዲያላቸው ብዙ ተባዙ ምድርንም ሙሏት የሚለው የተፈጥሮ ልዩነታቸውን የሚያስታርቀው ጋብቻ እንደሆነ የጾታ ልዩነት ተፈጥሯችን ዘር ለመተካት ከዝሙት ለመከልከል እናም ለመረዳዳት እንደሆነ ያስረዳናል በጋብቻ የሚደረግ መኝታ የወንድና ሴት ውህደታቸው ማሳያ ነው ይህ ከጽንሰ ሐሳብ የዘለለ ተግባራዊ እውነት ሆኖ ሳለ ግብረ ሰዶማዊነት የምዕራቡን ዓለም አሸንፎ በትምህርት ሥርዓታቸው ሳይቀር ተቀርጾ አንድ ሕፃን እስኪያድር ድረስ ጾታውን አያውቅም ወይንም ጾታ የለውም ሲያድግ እርሱ ራሱ ጾታውን ይወስናል እስከማለት ደርሰዋል ምዕራባውያኑ ይህም ሳይበቃቸው የአገራት ወንዝ ተሻግረው ውቅያኖሶችን አቋርጦ የሌሎችን አገራትን መንግሥታት በብድርና በዕዳ ስረዛ ስም እጆቻቸውን እየጠመዘዙ ግብረ ሰዶማዊነትን በሕገ መንግሥት ደረጃ ካልተቀበላችሁ እርዳታ አንሰጥም የዕዳ ስረዛ እናደርግም የሚሉ ምክንያቶችን በመፍጠር እንደ መብት ሲከራከሩ ብሎም ጫና ሲያሳድሩም ቆይተዋል በዚህም ቤታቸው ውስጥ ያሉ በግብረ ሰዶማውያን የተደፈሩ ሕፃናትና ወጣቶችን ስቃይ ሰምተናል ይሁን እንጂ ፊርማ ከማሰባሰብ በዘለለ የፈየድነው ነገር የለም አሁን ሁላችንም ጠንክረን በዚህ ዙሪያ እንደ ኳታር ልንሰራ ይገባል ይቆየን በዚሁ አበቃን